እርግጠኛ ነኝ ለመጀመሪያ ጊዜ ይህን ትምህርት ስለማስተምር ከበድል እንደምችል በሚዲያም እዚ የትምህርት ሪስ የጸሎት ዝግጅት ይላል። መጸለይ መዘጋጀት ስላለብን የጸሎት ዝግጅት ይራሷል። እያንዳንዱ ነገር እዚህ ምድር ላይ ፕሪፓሬሽን አለው ዝግጅት አለው። አትሌት የሚዘጋጅበትና አንድ ተማሪ የሚዘጋጅበት ዝግጅት ይለያያል። ብዙ ሰው ይጸልያል ያልተሰማው ያልተዘጋጀን ስለሚጸልይ። ሳትዘጋጁ ጸልያችሁ ሳታውቁት ተጉዛችሁ እንደማለት። ምን እንደሚጠይቅ የማያውቅ ሰው ምን እንደሚቀበል አያውቅም። ገብቷችኋል? ከፍቶኛል ግን ምን እንደሆነ አላውቅም የሚል ሰው መፍትሄ የለውም። ምን እንደሚጠይቅ የሚያውቅ ሰው ምን እንደሚቀበል አያውቅም። ኢየሱስ እንደዚህ ያለ ሕጌን የማያውቅ ሰው ጸሎቱ አጸያፊ ናት ይላል። ጸሎት አጸያፊ ማለት እስቲ ኢየሱስ ስለ ጸሎት ዝግጅት ምን አለ? ማቴዎስ ወንጌልን እናንብበው። ምዕራፍ 6 በመጀመሪያ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያየውም አባትህ በግልጥ ይከፍልሃል። የመጀመሪያ ያዙልኝ፣ ግብዝ አትሁን። ግብዝ ሰው ለማን ይጸልያል ካልከኝ ለሚያየውና ለራሱ ብቻ ይጸልያል። የሚያይ ሰው መልስ ይሰጣል። በጸለም በመጸለይ አንተ ታርፋለህ እንጂ ነገር አትቀይርም፣ ራስህን አትቀይርም። ግቡዝ ጸላዮች አትሆኑ አለ ኢየሱስ። መቃብርን መጠቀም ትችላለህ። በጣም ውጭ ስታየው አፓርታማ ይመስላል፣ ውስጡ ደግሞ ምን እንደሆነ ታውቁታላችሁ። ግቡዝ ጸላይ ብዙ ጊዜ ለታይታ ይጸልያል፣ የሚያተርፈውም ታይታ ነው። እና የግቡዝ ሰው ጸሎት ከሰማይ አክሊል የላት፣ የጻድቅ ሰው ጸሎት ናት ኃይል ያላት። አንዳንድ ሰው ዝምታው እውቅናው እንዲሆን ይፈልጋል። ታውቃለህ፣ በጣም ጨዋ ነው፣ ዝምተኛ ነው፣ እንድትለው ዝም የሚላል። ይህን ሰማይ ዝምተኛ አይደለም የሚለው ግቡዝ። ድክመት ውስጥ የሚሰራ የእግዚአብሔር ፕሮግራም። የመጀመሪያ ግቡዝነት የሚታየው እኔ እያለ ነው የሚጀምረው። ግብዝ ሰው ሲጸልይ እኔ እያለ ነው የሚጀምረው። ሁለተኛው ወደ ክፍልህ ግባ። ክፍል ግባ አይደለም ያለው። ክፍል ብል የሁሉም ሰው ክፍል የተለያየ ነው። ለምሳሌ ክፍል አንደርስታንድ አድርጎ ዝም ብሎ ክፍል ግባ አይደለም ያለው ኢየሱስ ሲናገር። ወደ ራስ እንዴ ማኖፍ ጋር ክፍል የለኝም እኮ ቤት የለኝም እንዶ ተማሪ ነኝ እንዶ ተከራይቼ ነው ልትሎ ትችላለህ። ኢየሱስ እያለ ያለው ጸሎትን ልሰማ የምችለው በሰው ክፍል አይደለም፣ በራስህ ክፍል። ባይዞዌ ክፍልህን ስተህ 40 ቀን ብትጸልይ አትሰማ። ብዙ ሰው ይጸልያል ያለ ክፍሉ ነው የሚጸልየው። የመጀመሪያ እልፍኝ ማለት የእግዚአብሔር የሰጠ የላይፍ ታርጌት ማለት ራስህ ክፍል አለ። እግዚአብሔርን አቃቤ ጋር ጎም የሚያስቡ ሰዎች አሉ። ለመጸለይ ሲነሱ ሰማ እንዴት እንደሆነ ታይለታለህ። ግን ልትሆን ያለውን ክፍል እግዚአብሔር ሲሰጥን ጸሎት የሚሰማ ባይ ሰው ወደ እልፍኝ ገፈ ማለት አማራጭ አይደለም፣ ትእዛዝ ነው። እልፍኝ ስትሄድ ስትጸልይ ሶስት ካራክተር ይዘህ ትወጣለህ። አንደኛ ጥያቄ፣ ሁለተኛ ቅናት ይዞ ይወጣሉ። ስትጸልይ ደስ ብሎ ያውቃል፣ ስትጨርስ ባዶ ሆነህ ታውቃለህ። በሰው እልፍኝ ነው ያለው። ተመለስ ወደ እልፍኝ። ከዛ በሩን ዝጋው ነው የሚለው። አንደኛ የሚገባም የለም የሚወጣም የለም፣ የተዘጋ ብዙ ሰው ወደ እልፍኙ ገብቷል፣ አልዘጋውም። በሱ እልፍኝ፣ በሱ የትዳር እቅድ ላይ፣ በሱ ጮኝነት እቅድ ላይ የሰው ድምጽ ይገባበታል። ምን አልክ ይላል። እየጸለይ እኮ ነው ያለው። አይ አትወይታው ይላል። አይሆንማ ተዘግቶ እልፍኝ ታሪክን ዝጋው። በምን በጸሎት አንተም ሮጠ እግዚአብሔርም ሮጦ ምን ልታረግ በስውር የሚያየው አባት እንዴት ነው በስውር የሚያየው የሚለው እግዚአብሔር በስውር ነው እንደሚኖረው እንዴት በስውር ይሆናል ብዬ ጥያቄ ሆነብኝ ለዚህ ነው አየ ትጉና ጸልዩ ያለው ጸሎት ጌታ ሆይ ብለህ አቤት የሚልህ ጉዳይ አይደለም ነገሮች ውስጥ ኢየሱስ ነው ያለው ስለዚህ በስውር ያለው ማለት ከነገሩ ጀርባ ያለው አባት እየቀዘፉ እየሄዱ ይላል። በሌሊትኛው ክፍል ላይ ይላል እጀ በፊታቸው ነበር፣ ማዕበል በፊታቸው ነበር። ትንሽ እንደቀዘፉ እየፈሩ እየደነገጡ ሳል ኢየሱስ አይዟችሁ፣ አትፍሩ። ማን ነኝ? እኔ ነኝ። ከምኑ ጀርባ ነው ያለው? እንዲሁም ለዚህ ነው ትጉና እልዩ የተባለው። ተች ኮንታክት ታይፍ አይደለም፣ ኢት ቴክ ታይም። እልዬ ነገር ተሰውሮብሃል፣ ጠልየሽ ኑሮች ተሰውሮብሻል። እየጸለይሽ ግን ለውጥ አጥተሻል፣ እየተናገርሽ ግን ችግር ውስጥ ነው ያለሽው። ስውር ላይ ያለው ጌታ ራሱን ይገልጣል። ቁጥር 7 አይዛብም በመናገር ብዛትን የሚሰሙ ይመስላችኋልና ስትጸልዩ እንደነርሱ በከንቱ አትድከም፣ ስለዚህም አትምሰሏቸው። አራተኛው ደግሞ ቃላት ምረጥ። ቃላት ያልመረጠ ሰው በእግዚአብሔር ፊት ሲጸልይ አይሰማም። አታብዛው፣ ቃላት አታብዛ፣ አሳጥረው፣ አጭር ጸልይ። ጊዜውን አይደለም ልትል የፈለግከውን ኮንሰፕት። ከንቱ የሚባሉ ቃላቶች የመጀመሪያ ከሰው የሰማሃቸው ነገሮችን ሰማይ ከንቱ ነው የሚለው። ሰው እንዲህ አለኝ ተብሎ አይጸልይ። ባይዞ ባይብል እዚህ ጋር የሚለው ኢፍ ዩ ፕሬ አይደለም፣ ዌን ዩ ፕሬ። ኢፍ ዩ ፕሬ ማለት ምናልባት ከጸለይክ ማለት አለ፣ ስትጸልይ ነው ያለ። ስትጸልይ ማለት ጸሎት ግዴታ። ስለዚህ ስትጸልይ እነዚህ ነገሮች ተከትለ ከመጣ በኋላ ፋይናል እንደዚህ ነው ያለው፣ የሰማይ አባታችሁ ምን እንደሚያስፈልጋችሁ ያውቃል። በጣም የመሰማት አቅሙ ሀይ የሆነው ጸሎት የሰማይ አምላክ ያውቋል ብሎ መጀመር ነው። አንዳንድ ሰዎች ታውቃላችሁ፣ እግዚአብሔር አያውቅም ብሎ የሚጀምሩ ሰዎች አሉ በጸሎታቸው ላይ። ጌታ ሆይ ምን እንደደረሰብኝ እኮ ስላላየህ አላየም እንደማለት ነው። አስበው፣ ጸጉር ተቆጥሯል ብራዘር። እግዚአብሔር እውቀት ላይ ሆናችሁ ተመስረታችሁ ከጸለያችሁ፣ በእግዚአብሔር አምላክ ላይ ግራውንድ ይዛችሁ ከጸለያችሁ ትንዱታለን።